قبت ازغابرا ايتوبيا لاي يترافيك انا يبزا ياللي متنات انا ياوقالو 13 عمت مولو ديت كميكر ريسيرش يسراو نبره ከዛ በኋላ ሪሰርቹ ምንድነው ካላችሁ ሴቶች ናቸው ምክንያቱ ማለት ነው ምክንያቱ ሴቶች ናቸው እንዴት ካላችሁ እዚያ ከባቢ ማርፈ እዚያ ከባቢ ደሞ የቤት ማኪና ከዚህ ወለታች ደሞ ስነትራክ ቻፓ ማለት ነው ይሄም ያክል አንድ ሴት ይሄንም ያክል ቻፓ በቻይነኛ ሁዱ በጃፓንኛ ኑኑ በሃዲየኛ ኢየኑለዩኒ በኦሮምኛ አከንጅተኒ እዚያ ከባቢ አመድናስ ሜሳ ቻፕስቲክ እንደ ቫዝሊን ተቀባብታ እዚያ ከባቢ ጥቁር መንፈስ አርጋ ሁማን ሄር እና ፌክ ሄር የፈረስ ጭራ አርጋ እንዴ ስትራመድ ማለት ነው አሜሪካ ካናዳ አሜሪካ ካናዳ ስትራግ መንግስት ራቴኞች ቢሮ እየሄዱ ከሆነ እሷን ይያዩ ቢሮ ያረፍዳሉ ደሞ የህዝብ ሹፌሮች ህዝብን ይጨርሱ እሷን ይያዩ ማለት ነው በሌላ ማኪና ይለም ተምታው ታው ሴቶች ሸፕ ጥሩ ነው ሸፕ ጥሩ ነው ሸፕ ቤት እዛ ይለም እሽቅድድም ቤት ላይ እሱ ጋር ጥሩ ነው